ያው ዛሬ እንደምታዩት እንደዚህ ቀለል ያለ በቃ እዚህ ውስጥ ያለው ምን ልበላችሁ፣ ዶሮ እና እንደዚህ ሶስት ኢንግሪዲየንት ብቻ ነው ያለው። እናንተ ይሄን ካያችሁ በቀላሉ ተደስታችሁ ከቤተሰቦቻችሁ ጋር ምግብ መመገብ ትችላላችሁ። ብዙ ወጪ የሌለበት፣ ብዙ ውጣ ውረድ የሌለበት ቀላል ምግብ። እኔ ግን አስቤበት ተጨንቄ ለእናንተ ምን ብሰራ ይቀላችኋል በሚል ያመጣሁት ወደ እናንተ ያቀረብኩት ስለሆነ እስከ መጨረሻው ተከታተሉ። ዶንት ፎርጌት ቱ ሰብስክራይብ ማይ ቻናል። ኢትስ ቬሪ ናይስ ኤንድ ቴስቲ ያሚ ቱ ዛሬ ደግሞ ምርጥ ምግብ ነው የማሳያችሁ። በሂደት ታያላችሁ ምን ምን እንዳለኝ። እዚህ ጋር አንድ ያላሳያችሁም ትንሽ የዘይት እዚህ ጋር እንትኔን አግየዋለሁኝ። ይሄ ምንድነው ስሙ? ለኩሽ ይሄ ግሏል በደንብ። እዚህ ላይ ትንሽ ቀለል ያለ ለቤተሰብ የሚሆን ምግብ ነው፣ ደቂቃ አይፈጅም። እንደምታዩት ዶሮአችንን ያው እንደዚህ ቆንጆ አድርገን እንትን ብለናል። ከዛ እዚህ ላይ ይሄን ዶሮዬን እንደዚህ ያደርጋለሁ። በጣም ቀላል እና ፈጣን። ካሜራ እንግዲህ ወደ ጎን እና ወደዛ እና ወደዚህ ትንሽ የመዋለል ችግር አለባት። ቀላል በጣም ተማሩ፣ ሙያ በቤተሰብ እንደዚህ በደቂቃ ሰርታችሁ ማብላት የምትችሉት ማለት ነው። ይጠቅማችኋል። ካያችሁ ጊዜያችሁን ሴቭ ያደርጋል። በዚህ ላይ ገንዘባችሁንም ማለት ነው። ቀለል ያለ ምግብ በብዛት የምናየው አንዳንድ ምግቦች በጣም ከባድ ናቸው፣ በቀላሉ ለመስራት ትንሽ ያስቸግራሉ። እኔ ግን በጣም ቀለል ያለ እና ግን አሪፍ ነው። ይህን እንደዚህ ያደርግና ስናችሁን በጣም ጨመር ታደርጋላችሁ፣ ጋዛችሁን ከስር። ከዛ ምን እንደማደርግ አሳያችኋለሁ። በሚሄደት ከመጨረሻው ተፈታተል። ከዛ ምንድን ነው የምታደርጉት? ጨው ታደርጋላችሁ። በቃ ጨው ብቻ፣ ሌላ ነገር አላደርግም። ጨው አደርጋለሁ እንደዚህ። ከዛ ይሄን ትገለብጡታላችሁ ሁሉንም። እንዴት ፈጣን ይቀላል እንደሆነ ያው እኛ የምንወደው ከበድ ያለ ምግብ ማየት ምናምን ነው፣ ግን እንደዚህ ማየት ይሄ ደግሞ በጣም ጥቅም አለው። ከዛ ልክ እንደዚህ ሲጨስ
ምንም ችግር የለም አረረ ምናምን ብላችሁ አትፍሩ ቆንጆ ነው እንደዚህ ተፈልጋችሁ ማሰርፍ ትችላላችሁ በቃ እንደዚህ ሲሆን እንደዚህ ሲሆን ደርሷል ማለት ነው ታውቁታላችሁ ማለት ነው ከዛ ይሄን ወደ ጎን ታረጉና እዚህ ጋር ምን አለኝ ድንች አለኝ እንደዚህ ነው የቆራረጥኩት በትንሹ ይሄን ቀቅላለሁ እዚህ ጋር ማለት ነው ጨው ታረጋላችሁ ቀቅላላችሁ ድንች ግን በጣም አረንጓዴ ከሆነ ተጠንቀቁ እንዳትበሉ ከዛ ድንቻችሁን በሰል ሲል ያዝ ሲያርግ ታወጡታላችሁ ማለት ነው እንደዚህ ኖ ኦቨር ኩክድ ከዛ እዚህ ጋር መጥበሻችንን እንጥድና ምን አረጋለሁኝ ዘይት አረጋለሁ ማንኛውም አይነት ዘይት ካላችሁ ግን ዘይትም ቂቤም ሊሆን ይችላል ታረጋላችሁ ከዛ እዚህ ጋር ትንሽ እንትን ታረጋላችሁ ምንድነው ይሄ የተከተፈ ያዘጋጀሁት እንትን አለ ፓርስሊ የምትወዱ ከሆነ የማይወድ ሰው አለ እንደዚህ ታረጉና ከዛ ይሄንን ዶሮአችሁን ቅድም እንትን እንደዚህ የሆነውን ዶሮ እዚህ ላይ አምጥታችሁ ታረጋላችሁ ማለት ነው። ዘይት እያያችሁ ከፈለጋችሁ መጨመር ትችላላችሁ። ከዛ እዚህ ጋር እንትናችሁን ታረጋላችሁ ድንቻችሁን ቀላል በጣም በቃ የቤተሰብ ቀላል ምግብ ከዛ መልሳችሁ ጨምሩበት ሁሉንም ፓርስሊያችሁ እንደዚህ ከፈለጋችሁ ትንሽ ዘይትሆንም ጨመር ማድረግ ትችላላችሁ ጨው አይታችሁ ከሌለው ጨው መጨመር ከዛ ይህን ክድ እናድርጋችሁ ብዙ መብሰል አይፈልግም ሁሉ ነገር የበሰለ ስለሆነ እንዲሁ ለቃና ያህል ከድናችሁ ታበስሉታላችሁ ማለት ነው አሁን ከብቻ ያየውና ደብለቅለቅ አድርገዋለሁኝ መልኩ ሲያምር እያችሁት እንደሚያምር እንዴት እንደሚጣፍጥ ራሱ አልጠራጠርም። ቀላል በቃ ቤተሰብ ካላችሁ እንደዚህ ሰርታችሁ መመገብ ትችላላችሁ ማለት ነው።
ያቺ ድንቹ ማልሞከም so amazing tasty and warm. ለመጨረሻው ስለተከታተላችሁ አመሰግናለሁ። ሰብስክራይብ ማድረግ አትርሱ። እንደዚህ ቀላል ያለ ጠቃሚ ቪዲዮ የምትፈልጉ ከሆነ ሰብስክራይብ አድርጉ። ከለሩ የሚያላችሁ እንደዚህ ያምራል። እንደዚህ ሲምፕል የሆነ ነገር ሰርታችሁ ተመገቡ እላለሁ። ለዛሬ ይህን ይመስላል ቪዲዮ። እስከ መጨረሻው ስላያችሁና ስለተከታተላችሁ አመሰግናለሁ።